አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን የምገኘው ወራቤ መሃል ከተማ ከኖክ ማደያ ፊት ለፊት በሚገኘው ልዩና ጥራቱን የጠበቀ በሆነው አቶት ሆቴል ፎቁ ላይ ነው ያለሁት። ከዛ ወደ ታች ባጃጆችን፣ የትራንስፖርት አገልግሎቶችን ከነ አስፋልታቸው በመቃኘት ነው ልጀምር የፈለግኩት። ያለሁበት ክፍል ለየት ያለና ልዩ የመስገጃው ክፍል ነው እና ይህ ክፍል ጽዳቱ፣ ጥራቱ፣ ውበቱ ለየት ያለ ነው። እጅግ በጣም ያስደስታል። ከረጅም ጉዞ በኋላ እንደገቡ ማረፊያ ብቻ ሳይሆን መስገጃም ጭምር ነው። ቅብላም እንዳይቸገሩ የቅብላ አቅጣጫዎች ጠቋሚ ምልክቶች አሉ። በጣም አስደሳች የሆነ ክፍል ነው። ወደ ወራቤያችን ጎራ በሚሉበት ሰዓት በልዩ ሁኔታ የእረፍት ጊዜውን እና የጉዞ እረፍቶን ሊያሳልፉበት የሚችሉበት የሆነ ልዩ ሆቴል ነው። ይህ ደግሞ አሁን የምንመለከተው ከክፍሎቹ ውስጥ አንዱ ነው። ይህ ክፍል እጅግ በጣም ከተዋቡ ክፍሎች ውስጥ ነው። የዋጋውን ሁኔታ በተመለከተ እና የመስተንግዶውን ሁኔታ በሚመለከት ከወንድማችን እናዳምጣለን። መጀመሪያ ራሱን ያስተዋውቀናል። ከአቶት ሆቴል ሰራተኞች ውስጥ ከመስተንግዶ ክፍል ውስጥ አንዱ ወንድማችን ነው። ስለ ሪሴፕሽንም በዛው አሳውቀን እስኪ ወንድማችን። ሰላም አለይኩም ረህመቱላህ። ማ አሚር ጀማል ይሄኛው ሲንግል ከምንላቸው ክፍሎች ውስጥ እሺ፣ ሲንግል ከሚባሉ ክፍሎች ውስጥ አንዱ ነው። እሺ፣ ኦኬ። እና ጥራቱ የሚጠበቀ ነው። ማንኛውም ዋይፋይ አገልግሎት አለው። ማሻአላ፣ ዋይፋይ አገልግሎቱ ለሁሉም ክፍሎች እሺ። እና የሁሉም ክፍሎች ሲንግል አልጋዎች ዋጋቸው አንድ አይነት ነው ወይስ በደረጃ በፎቁ ደረጃ ይለያያል? እስከ ሶስተኛ ፎቅ ድረስ ያለን፣ ሁለተኛና ሶስተኛ ፎቅ ላይ 575 ነው፣ አራተኛ ላይ ያለው 475 ነው። እሱም ለጊዜው በቅርብ ጊዜ ስለጀመረ አገልግሎቱ ለዛ ነው። እና አንዳንድ ያተማሩ ነገሮች የቴሌቪዥን ማሻአላ በጣም ጥሩ ነው። እሺ፣ አሁን እንደነዚህ የሲንግል አልጋዎች ዋጋቸው እንዴት ነው? ተመጣጣኝ ነው ወይስ ከፍተኛ ነው ወላ እንዴት ነው? እንደሚታየው ከሆነ ያስፈራል። እጅግ በጣም ልዩ ውበት ነው ያለው። እንዴት ነው እስቲ ለመንገደኞች እረፍት ለማድረግ ለሚመጡ ሰዎች የዋጋ ሁኔታ እንዴት ነው? እንደ ከከተማው አንጻር ነው እንደ ከዚህ ከወራቢ ወጣ ብለን ባሉ ከተሞች ላይ ቢሆን ኖሮ ይሄ ዋጋ ተገቢ ነው ብለን አናስብም። ግን እንደ አሁን ካለንበት ከብ እስኪ ንገረን፣ እኔም ጓጓሉ ሰማ። 575 ብቻ በጣም ልዩ ነው። ጽዳቱም አጠቃላይ ከነ ወለሉ። አሁን እንደነዚህ አይነት ክፍሎች ከመስተንግዶቻቸው ውስጥ አንዱ ይሄ አይነት የልብስ ማስቀመጫ ቁም ሳጥኖች እንዳሉት ነው የሚያሳየው። እስኪ ወደ ሻወሮቹ ውስጥ ግባ። እስኪ ለመሆኗ ሻወር ቤቷ ትንሽ ጠበብ ትላለች፣ ግን ውሃ ምን ጊዜ የሚያጠፋው ሁሉም የተሟላ ነገር ነው ያለው። ስራቱ የጠበቀ ነገር ነው። ማሻአላ ሞቆሃለን፣ በጣም ደስ ይላል። እቺ የዚች ክፍል ሻወር ክፍል ማለት ማለት ነው። አጠቃላይ የንጽህና ክፍል ነች እቺ። አሁን ያለ ነው አንደኛው ደረጃ ላይ ነው፣ ሪሴፕሽን ላይ ነው ያለ ነው። ይቺ ሪሴፕሽኑ ከጎን በኩል የምትገኘው መስገጃ ክፍል ናት። ምንጣፉ ገና ሰላት ሲደርስ የሚነጠፍ ነው። ይህን ይመስላል አንደኛው ክፍሉ ማለት ነው። እንግዲህ ከሱ ጋር ሆኜ ደግሞ እኔን አንዳንድ የማውቃቸው ነገሮች ስላሉ ነው የምናገረው። አሁን ደግሞ ወደ ቪአይፒ ወደ ተባሉት ልዩ ክፍሎች እየገባን ነው። እሺ፣ እዚህ ይሄ የምንመለከተው ክፍል የምንድን ነው? የሆቴላችን አንደኛ ደረጃ የምንለው ሆቴል ነው። ኦኬ፣ ቪአይፒ አጂ። እንደሚታየው ሩሙ በጣም ሰፊ ነው። በጣም ኦኬ። ፍሪጅ ነች ያቺ? ማሻአላ የራሱ የሆነ መስገጃ ምንጣፍ አለው። መስጂዱ መጅሊሱ ደግሞ የራሱ ነው። ኦኬ መኝተው
አልጋው ደግሞ በልዩ ነው የተዘጋጀው። ማሻአላ በጣም ደስ ይላል። ያምራል። እስኪ የዚህን የውስጥ የሻወር ክፍሎችን እናያቸው። እቺ ደግሞ የቪአይፒው ክፍል ሻወር ክፍል ናት ነው ወይስ ሌላ መኝታ ክፍል ነው እንዳይባል መጸዳጃ አለው እንዴ? እሺ፣ በጣም ልዩ ነው። ማሻአላ ደስ ይላል። ያው ቪአይፒ እንደመባሉ ማንሳት ስሙን ደረጃውን የጠበቀ ለማስፋት ቪአይፒ ከተባለ ቪአይፒ ሊባልበት የሚገቡትን ነገሮች ማሟላት ስላለበት እነሱን አሟልተን። ኦኬ፣ ይሄ ያው የመጸዳጃው እና ያቺ ደግሞ የሻወሯ ናት። ፊት ለፊት ማሞቂያ ራሱን የቻለ አለው። ማሻአላ በጣም ደስ ይላል። እንትንስ ደግሞ ይሄ ፎጣው ለምንድን ነው ሁለት የሆነው? የዚህ ክፍል ቪአይፒ ሲሆን ለቤተሰብ ሙሉ ሊሆን ስለሚችል በጣም ምርጥ ነው። መስታወቱ ለምንድን ነው የማየው? የሆነ ስታርት የሚደረግ ነገር አለ ነው? ስዊች ኦን ኦፍ መስታወቱ ራሱ ምንድን ነው? ይሄ ምን ማድረግ ነው? እስኪ ንካውና ተጠቀሙ። የሆነ ነገር አለው መሰለኝ። ማሻአላ አጂ። ታዲያ ሰዎቹ እዚህ ተከራይተው አሁን ይወጣሉ? በጣም ልዩ ነው። ማሻአላ በጣም ልዩ ነው። የዚህ አሁን ያለንበት ክፍል የቪአይፒ ክፍል ልዩ መኖሪያ ቤት ነው። ጥሩ። አሁን ታዲያ የዚህን ፕራይስ እንደው ሰዎች ይችሉታል? ምናልባት እኔ እንደኔ ግምት ወደ 3000-2500 ምናምን አይነት ነገር ነው የሚመስለኝ። እና ሶሪ፣ እስቲ የእናንተን የዋጋ ንገረኝ። ምን ምን ድገመው ድገመው። ሱብሃነላህ፣ 1100 ብር ይሄን ክፍል። በጣም ይገርማል። እንግዲህ ወራቤን ጎብኚዎች በጥሩ ሁኔታ ታድለዋል። የራሱ የሆነ የቴሌቪዥን አገልግሎት አለው፣ የዋይፋይ አገልግሎትም እዚሁ ክፍል አለ። እቺ ደግሞ ተስሪያ ነች፣ ወይም ደግሞ ምንድን ነው የሚባለው? የራስጌ ኮሜዲና ነው። ላ ያቺ ፍሪጅዋ ነች ቅድሞ። ማሻአላ በጣም መልካም፣ በጣም ጥሩ ነው። እሺ፣ ከሆቴሉ መስተንግዶች ውስጥ ከአዳር በኋላ ወይ የቁርስ ወይ የምሳ ወይ የእራት የሆነ ወቅት መስተንግዶ አለ ነፃ? ክፍሉ ላይ ለሚያድሩ ሰዎች ጠዋት ላይ ቁርስ ያዘጋጃል። ነፃ ሳይከፍሉ ለሁሉም ክፍሎች ለሲንግሉ። በጣም ደስ ይላል። ይሄ የሆነበት ምክንያት አንደኛ የሆነ ሰው አድሮ ጠዋት ሲነሳ ቁርስ ይትበላለው ብሎ እናያስብ፣ እንደ ቤቱ እንዲሰማው። ማሻአላ ይህ ሆቴል እንግዲህ አቶት በመባል ነው የሚታወቀው። ከበታች ደግሞ ከስር ኢስላሚክ ባንክ አገልግሎትም አለው። ከወለድ ነፃ በሆነ ሁኔታ ለዚህ ባንክ ኪራዩን እንዳከራዩ ነው የምንረዳው። እና ኢስላሚክ የሆነች ደግሞ አነስተኛ ሚኒ ማርኬትም አለ ከታች ምድር ላይ። እና ይህን ደግሞ በሌላ ቀን ኢንሻአላህ ከስራ አስኪያጆቹም ጋር በመገናኘት ከተለያዩ ሙያተኞች ጋር በመገናኘት ደግሞ በሌላ ቀን ብቅ እንላለን። ከአዲስ አበባም ይሁን ከሆሳና ወደ ወራቤ ሲያስቡ ምንም አይነት ሀሳብ አይገባዎትም ማለት ነው። እሺ፣ እስኪ እንዲያታ አሁን ደግሞ የመጣ ነው የትኛው ክፍል ነው? እስኪ ምን ይባላል ይህ ክፍል? ይሄኛው ስዊት ሲንግል ወይም ዴሉክስ በማለት የምንጠራው ከቪአይፒ እና ከሲንግል መሀል ላይ የሚገኝ በክፍያውም አማካኝ ነው ነው በክፍያውም አማካኝነት ይለያያል። ሩሙም እንደምታየው ትንሽ ሰፋ ያለ ነው። በትክክል ኦኬ። እና ፕራይሱስ እንዴት ነው? 900 ነው ይሄ። ማሻአላ ለየት ያለ መስተንግዶ አላት ማለት ነው። በየክፍሎቹ ሁሉ መስገጃዎች አሉ። በየክፍሎቹ ሁሉ የቂብላ አቅጣጫ መጠቆሚያዎች አሉ። እንዲሁም ደግሞ የቁም ሳጥኖች አገልግሎት እንዴት ነው? ያሰላ ሻንጣ መያዝ ይችላል፣ ሙሉ ልብስ። ኦኬ። የመጸዳጃ ክፍሎቹ ደግሞ እንደተጠበቁ ነው። ለየት ያለች ናት እቺ። እስኪ ስሙ እንድገመው። ስዊት ሲንግል አጂ፣ ፈረንጅኛውም ልዩ ነው። እውነትም አቶት አቶት ማለት ምንድን ነው ትርጉም? ከፍታ ማለት በአዝመራ ጊዜ ከፍተኛ ምርት የሚሰጥ እንትን፣ ከአንድ አገዳ ላይ በርካታ የሆነ ምርት ሲመጣ አቶት ይባላል። እንደዛ መሰለኝ። ያ ማሻአላ አሁን ይሄ ሆቴል ልዩ ምርታማ ነው ማለት ነው፣ ከአገልግሎቱም አንጻር። አላህ ይወፍቀን። እንግዲህ
የተከበራችሁ ሙስሊም ወንድምና እህቶች ወደ ወራቤ በቀሰተሉ ከመናሃሪያ ፊልፊት ወይም ከኖክ ፊልፊት የሚገኘውን አቶት ሆቴልን ሳይጎበኙ እንዳይመለሱ። ከጎበኙት በኋላ እንኳን ምንም አንሎትም የዘውትር ደንበኛ ይሆናሉ ብለን እንጠብቃለን። ለዛሬ ያለን ቆይታ ይህን ይመስላል። በሌላ ጊዜ ደግሞ ከተለያዩ የሥራ አስኪያጆቻቸው ጋር በመገናኘት በሌላ ቪዲዮ እንመጣለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።